በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ በክርስቶስ በሰማይ ስፍራ በመንፈሳዊ በረከት ይባርካችሁ። በተዘረጋችሁ እጁ መስቀል ላይ እዳችሁን በደላችሁን ቸንክሮ ዋጋችሁን ከፍሎ ከሞት እጅ ገዛችሁ የተከፈለለት የዳነ ያመለጠ ህዝብ ወደ እግዚአብሔር መንግስት ሰላም መንግስት የፈለሰ የተጠራ ኤክሌሽያ ወይም ቤተክርስቲያን ተብላችሁ የተለያችሁ ሁላችሁ እግዚአብሔር ልጆች በእያላችሁበት የምትሰራ የክርስቶስ ሰላም ይድረሳችሁ ደምቆያችሁ። ታችን ራይታችን ኢየሱስ ክርስቶስ የሚሰራ ሮጌታ ከሰማ አባቱ ከአብና ከያው መንፈሱ ጋር ስሙ ለዘላለም ብሩክ ይሁን አሜን። እንግዲህ ጸሎት እንድትጸልዩላቸው ያሳሰቡ ቤተሰቦች እንዳሉ ንግሪያችሁ ነበር። ለሱን አስቡ። ልጆቻችሁ የታመሙባቸው እንደዚሁም ደግሞ ወዳቸው ፍርድ ቤት የተያዙ ሰዎች አሉ። በጸሎት እንድናስባችሁ ይጠየቁ። እግዚአብሔር እንዲያስባቸው መድኃኒዓለም እንዲሰማቸው ሁላችሁም እንድታስባችሁ አደራ እንላለን። ደግሞ ሰሞኑን በዚህ በኩላሊት ዲያስ የሚያደርገው እንድን ባለቤቱ ደግሞ እንደዚሁ በካንሰር ህክምና ላይ ያለች እሷ ሁለቱን ደግፋቸው ብለን በሚያስገርም ሁኔታ ተረባርባችሁ እግዚአብሔር እየረዳው እሱም በጣም ጥሩ ነገር ላይ ነው ያለው። አሁን ህክምናውን ወደ ውጭ ሄዶ ለመታከም በሚያስችለው ደረጃ ላይ እንዲደርስ አድርጋችኋል። መጨረሻ ላይ ያለውን ነገር አሳውቃችኋለሁ። እናንተና ዘራችሁን እግዚአብሔር ይባርክ። በመልካም ይመልስላችሁ። ደስ ብሎኛል። ሁላችሁን ሁሉ በመድኃኒታችን በሚያድን እጁ ያዛችሁ በቸርነቱ ይጎብኛችሁ። እንግዲህ ዛሬ እንድንካፈል እንድንነጋገር መወደው በዚህ በማህበራዊ ህይወታችን በመንፈሳዊ ህይወታችን በተለምዶ በተደጋጋሚ የምናስበው ምንፈራው ምንናገረው አሰራር አለ። ይህም አሰራር ለምሳሌ አይነጥላ፣ አስማት፣ ጥንቆላ እንደዚህ ተሰርቶብኛል እነዚህን የመሳሰሉ ቡዳ በልቶኛል፣ ቡዳ ይበላብኛል ልጄን እነዚህን የመሳሰሉ አመለካከቶች፣ እምነቶች በእኛ ውስጥ አሉ። እነዚህ እምነቶች የሉም ወይ? አሉ። እነዚህ ሁኔታዎች አሉ። ሰይጣን በራሱ መንግስት ሰዎችን በሰዎች ውስጥ የሚሰራውን የጥፋት ስራ የሚመራባቸው ዲፓርትመንቶች ናቸው። ብዙ ዘርፋቸው ብዙ ነው እና እነዚህን ነገሮች ሰው እምነት እንዲያደርጋቸው በመጀመሪያ ሰይጣን ይፈልጋል። እነዚህ ነገሮች አሉ ብለው እንዲያምኑ ሰዎች በተደጋጋሚ እንዲሰሟቸው በተለይ ከሚያከብሯቸው ከቤተሰቦቻቸው፣ ከወላጆቻቸው፣ ከአካባቢያቸው፣ ከትልልቆቻቸው እየሰሟቸው እንዲያምኑ ያደርጋቸዋል። ምክንያቱም ሁሌ እምነት ከመስማት ነው። ደግሞ ምንሰማቸው ሰዎች አሉ። ለብቻ በክብር የምናዳምጣቸው እውነት ነው አይዋሹም የምንላቸው ሰዎች አሉ። ስለዚህ እነዚህ ሰዎች የሚናገሯቸውን ነገሮች የመስማት እና እነዛን እንድናምን ያደርገናል። መጀመሪያ የሚሰራው ሰይጣን እንደዚህ ነው። ስለዚህ አይነጥላ አለብኝ፣ ድግምት ተሰርቶብኛል፣ ነገሩ ማይሳካልኝ፣ የሚታሰረው ሰውነት የሚደነዘዘው ለዚህ ነው፣ ቡዳ በልቶኛል፣ እንደዚህ አይነት እምነቶች እንድንለማመዳቸው ያደርገናል። ምናልባት እነዚህ እምነቶች ከተወሰኑ ዓመታት በኋላ ይጠፋሉ ብዬ አምናለሁ። ከተሜ ህይወት እየመጣ ሲመጣ የክፍለ ሀገር የገጠር ኑሮ እየቀረ ሲመጣ አመለካከቶችም ይጠፉ ይመጣሉ። ብዙ ጊዜ ከስልጣኔ፣ ከእውቀት፣ ከመረዳት፣ ከመንቃት ጋር የተገናኙ የጠፉ ብዙ አመለካከቶች አሉ። እነዚህ አመለካከቶች በጊዜ ሂደት እምነት በተለይ እውነተኛው እምነት የክርስትና እምነት ብሩህ የሆነው ንጹህ የሆነው የጠራው ወንጌል ወደ ሰዎች ሲደርስ እምነት በእምነት ይሻራል። አያችሁ፣ ሰዎች እኮ ያለ እምነት አልኖሩም። ወንጌል ያልሰሙ ሰዎች፣ ጥንት የነበሩ ሰዎች ያለ እምነት አልኖሩም። ያው ሰው በተፈጥሮ አምላክ ፈላጊ ነው፣ መጠጊያ ፈላጊ ነው፣ የሚገዛለት ኃይል ይፈልጋል። እና ለዚህ ነው እኮ ዛፍ ቅቤ እየቀቡ እነዚህ ምንድነው የዚህ እነዚህ የመናፍስ ጠሪዎችን የጠንቋዮችን ትእዛዝ እያከበሩ በእነሱ መንገድ እየሄዱ ሰዎች ብዙ ነገር ሲያደርጉ ኖረዋል። ግን እነዛ ሁሉ
እነዚህ ሁሉ የምድር መናፍስት አሳራሮች ዘርፋቸው ብዙ ስለሆነና በትጋት ስለሰሩ ብዙን ሰው ተቆጣጥረውት በአመለካከት ሰይጣንን እና ሐሳቡን ያመልካሉ። ግን ዘርፉ ይለያያል። አንዱ በዛር፣ አንዱ በጥንቆላ፣ አንዱ በጨሌ፣ አንዱ በአይነጥላ፣ አንዱ በተለያየ ድግምቶች እንዲያምን አድርገውት ብቻ ሰው እምነቴ ነው ብሎ የሚፈራውና ህይወቱን የሚቆጣጠረውን ኃይል ሰጥቶታል ሰይጣን። ስለዚህ ያ አመለካከት በየጊዜው እምነት ስለሆነ እምነት ደግሞ ጉልበት አለ። የሚፈሩት ነገር ሰዎች ላይ ሲሆን እናያለን። ለምሳሌ በጉራጌ አካባቢ ቦዣም ይባል እምነት አለ። ቦዣ ማለት መብረቅ ማለት ነውና መብረቁን ያመልኩታል የተወሰኑት የማህበረሰቡ ክፍሎች ማለት ነው። ክርስቲያኖችም ሙስሊሞችም መብረቁን ያመልኩታል። እና ስለሚያመልኩት ብዙ ጊዜ ሳር ቤት ነው መብረቅ ይስባላ። ያው እንደምታውቁት ዘመናዊ መብረቅ መከላከያ ስለሌለው ቤቱ ጎጆ ቤቱ መብረቅ ይስባል፣ ይነዳል። ሲነድ ሰፈሩ ሁሉ ይቃጠላል። ስለዚህ ለዚህ አምላክ ነው ብለው ለሚያስቡት ለዚህ አካል በሬዎችን፣ ላሞችን፣ ጥጆችን እያረዱ ወይም ደግሞ እየለቀቁ እንደ መስዋዕት ለማቅረብ ይሞክራሉ። ብዙ ጊዜ በአገልግሎቴ ከወጣት ከወንድሞች ሰንበት ተማሪዎች ጋር ስታገል የነበረው ይሄን አምልኮም ነው እንዲቀር። ግን የሚገርመኝ ምንድን ነው ያመልኩበት የነበሩ ሰዎች ቤት ሲነድ ግን አያሉ። ሰው እምነቱ እንዴት አድርጎ እንደሚገዛው ለተሰጠለት እምነት። ያው በዓለም ላይ ሁለት ትልልቅ ፓወሮች አሉ፣ ተመጣጣኝ ባይሆኑም አምላካዊ ፓወር አለ፣ ሰይጣናዊ ደግሞ ኃይል አለ። ሰዎች የሚያምኑት ወደሚያምኑት ነገር ሲያዘነብሉ አምላካዊ ኃይል አምላካዊ ትድግና አለው፣ ሰይጣናዊ ኃይልም ደግሞ የማጥፋት አቅም አለው። እና እኔ አሁን የምላችሁ ቡዳ፣ መተት፣ ሟርት፣ ዛር፣ አይነጥላ የምንላቸውን ነገሮች በማህበረሰቡ ውስጥ በተደጋጋሚ ስለሰማናቸው አንዳንዶቻችን ሳናቃቸው ምንፈራቸውና ምናምናቸው ናቸው። በከፊል ምናምናቸው አሉ፣ ሙሉ ለሙሉ ምናምናቸው አሉ፣ ጥቂት ደግሞ ምናምናቸው አሉ። አሁን ጠንቋ የማያምኑ ብዙ ክርስቲያኖች አሉ፣ ጠንቋን የሚያወግዙ አሉ። ግን ቡዳንና እንትን ቡዳ ይበላኛል አይነጥላ አለብኝ ብለው ደግሞ የሚያምኑ አሉ። ብቻ ጥርት ብለው እርግፍ አድርገው ተተውት ከባርነት ቀንበር ሰብረው የወጡ ጥቂት ክርስቲያኖች አሉ። ግን በአብዛኛዎቹ እንደዚህ አይነት አመለካከትና አሳሰብ ተሸክመን ምንኖር ነን። አሁን አይነጥላ አለ ወይ የለም ወይ ነግሬያቸዋለሁ። እንዴት ሰው የሚያምነው ነገር እንደሚኖር እንዴት እንደሚሰራ። ስለዚህ ለእያንዳንዱ ጉዳይ ሰይጣን እንደከፈታቸው ትላልቅ የጥፋት ዲፓርትመንቶች መልስ መስጠት አይደለም ያለብን። ከመሰረቱ ግን እንዴት ነው ልንላቀቀው የምንችለው የሚለውን ነው ማየት የሚገባን። እንግዲህ በግብፃውያን መካከል እንዲህ አይነት ባዕድ አምልኮ በስፋት ነበር። ፈርዖንን ከማምለክ ጀምሮ ሰዎች በዛ ዘመን በእስራኤል ባሮች በነበሩ ዘመን የተለያዩ አማልክቶችን ያመልኩ ነበር። እዛ ውስጥ ደግሞ ባሪያ ሆነው አማልክትን ለምዶ የኖሩ እስራኤላውያን ነበሩ እና ከፍተኛ የሆነ የመተትና የአስማት ፍርሃት ነበረባቸው። ምክንያቱም ግብፃውያን ጥንቅቅ ያሉ አስማተኞች ነበሩ። ታውቃላችሁ፣ የሙሴን በትር የሚመስል የአንድ አስማተኛ በትር እባብ ሆኖ ነበር። የጌታም በትር እባብ ሆኗል፣ የአስማተኛውን በትር እባብ ሆኗል። ግን የሙሴ በትር ያኛውን እባብ ዋጥ ይችላል። ቅድም እንዳልኳችሁ ሁለት ስልጣናት አሉ። አንደኛው ስልጣን ቢበልጥም ግን ለመገዳደር የሚሞክር ስልጣን ነው። በዚህ አስማታዊ አስተራል የበለጸገ አይምሮ ይዘው ነው ከግብፅ ሀገር የወጡት እስራኤላውያን። ሙሴ 40 ቀን ሲዘገይባቸው እኮ በአንድ ጊዜ በኮሬብ ግርጌ የወርቅ ጥጃ ሰርተው የዘመሩት እኮ ምን ያህል በዛ አምልኮ ውስጥ እንዳደጉ ነው። እና አንዳንዴ እኛም እንደዚህ ነን። ቤተሰቦቻችንን ያደግንበት ገጠሩ ምኑ ምኑ ይሄ ውስብስብ ባለ አምልኮ በአዱ ስላደግ ትንሽ ስንነካ ደበቅ ብለን አዋቂ ቤት እንሄዳለን። ደበቅ ብለን ወይ ገንዘብ ልከን አስጠይቁልን እንላለን። ሰው እንልካለን፣ ተወካይ አለብና ኮሬብ አጠገብ ጥጃ እንሰራለን። እና እግዚአብሔር ሕዝቡን ለማስተማር የተጠቀመው ምንድን ነው? አስማተኞች አስማታቸው ከንቱ እንዲሆን በማድረግ ረጋሚዎች እርግማናቸው ከንቱ እንዲሆን በማድረግ ነው።
አንድ አስማተኛ የርግማን ሰው በላም ይባል ተጠርቶ ሊረግም ሲነሳ እግዚአብሔር አፉን መልሶ እንዲባርክ ያረጋውና ምን ብሎ መሰላችሁ ስለ አስማት ከንቱነት የተናገረው መንፈስ ቅዱስ በዚህ ሰው ያፍ በዘሁልቅ 23:23 ላይ በያዕቆብ ላይ አስማት የለም በእስራኤልም ላይ ሟርት የለም አያችሁ አሁን እነዚህ ሟርት የሚፈሩ አስማት የሚፈሩ ቡዳ የሚፈሩ መተት የሚፈሩ ሰዎች አይሰራም በእናንተ ላይ ነው ያላችሁ እነዛ ሰዎች ገና ወደፊት ክርስቶስን ይወልዳሉ ተብለው የተቀመጡ ህዝቦች ናቸው ክርስቶስ ተወልዶ የሞትን ቀንበር ሰብሮ የዲያብሎስን ስራ አፍርሶ የሲኦልን ደጅ ቀጥቅጦ ጥሎ አሁን እንኳን እኛ ድል ባረግንበት ዘመን አስማትን መፍራት መተትን መፍራት ቡዳን መፍራት አይነጥላ የሚባልን ነገር መፍራት ዛርን መፍራት በፍጹም ተገቢ አይደለም ምክንያቱም እግዚአብሔር ቃል ምንድነው የሚለው የሮም መልእክት በሮም መልእክት ላይ ጌታችን ኢየሱስ ክርስቶስ የሰጠንን ኃይል ቅዱስ ጳውሎስ ሲያሳየን ሮም መልእክት ምዕራፍ 16:20 የሰላምም አምላክ ሰይጣንን ከግራችሁ በታች ፈጥኖ ይከተክጣዋል የሰላም አምላክ ኢየሱስ ክርስቶስ ባለጸጋው ተዋጊው ድል አድራጊው ሞትን አሸነፈው የባቦት ራስ የቀጠቀጠው ጌታ ሰይጣንን ከግራችሁ በታች ከተቀጠዋል ይላል። ዋናውን ይወላችሁ የተቋሙን ቅድም ያልኳችሁን የዚህ አሰራሩን ሲስተሙን ሐላፊ ዋናውን ይቀጠቀጠዋል ከግራችሁ በታች ነው የሚለው ከእናንተ ግር በታች። ስለዚህ አሁን እናንተ አስማት መፍራት፣ ድግምት መፍራት፣ መተት መፍራት፣ አይነጥላ መፍራት፣ ቡዳ መፍራት እንደዚህ ሁዋላ ቀራ መላእክቶች መፍራት አይጠበቅብን። ጭራሽ ማሰብም የለም መካድን ያለብን። አንዳንድ ጊዜ ሆንኩኝ ደረሰብኝ ነካኝ ያለን ምን ሰብከው ያነኑ ነው ምን እናገረው ምን ሰብከው ነው አይነጥላ እንዲያርጎኝ እድልን ሰብሮብኝ እድል መስበር የሚችል በሰው ላይ ስልጣን ያለው መልአክ እንዳለ እየተናገራችሁ ነው መተት ተደርጎብኝ ተሰርቶብኝ ተደግሞብኝ ስንል የድግምት ኃይል ድግምት ኃይለኛ እንደሆነ ሰሚው እንዲፈራ ለድግምት አሰራር ሊንቀጠቀጥ እያስተማርን ነው። እምነቱን የውስጣችንን እምነት ለሰዎች እያጋባን በዚሁ መንገድ ነው እንግዲህ እምነት የተስፋፋው። ጠንቋዮች እኮ መጠቀ ላይ ቆሙ በርዕስ አሰበኩትም እኮ ይህንን እኛው እያወራን ያሰፋ ነው። ከሌላ እንዲህ ሆኖ ከሌላ እንደዚህ ሆኖ እናቴ ላይ እንደዚህ ሆኖ እያለን ማለት ነው። ይሄንኑ እምነት ይሄንኑ ትጋታችንን ለክርስቶስ ብንሰጠው ለተሰቀለው ብንሰጠው ሞትን ድል አረገው ለይሁዳው አንበሳ ብንሰጠው የሞትን መዝጊያ ለቆረጠው ብንሰጠው አለቅነትና ስልጣን በትከሻው ላለው ብንሰጠውስ ስንቱ ንጻ ይወጣ ነበር። ስንቱ ትውልድ እግዚአብሔር ለበጉ ሰርግ ጠርቶን እኛ ህይወታችንን በዚህ በውሾችና በአሳሞች ቆዳ በተሰራ መጎናጸፊያ አግጠን መቀመጥ የለብን። በቃ እንዲሁኝ ሰይጣን እንዲያርጎብኝ እንዲሰርቶብኝ የለበስነው ልብስ የማይመጥነን እምናምነው እምነት የማይመጥነን ይህን እምነት የተሻለው እምነት መተካት አለብን። በተሻለውም እምነት ይከተላል። እምነት ስራ አለው። እምነት ውጤት አለው። የተሻለው እምነት ግን ምንድን ነው? ክርስትናን በክርስትና ውስጥ ያለውን የክርስቶስን ጌጥ አድርጎ መኖር፣ ጋሻ አድርጎ መኖር፣ ማለፊያ አድርጎ መኖር፣ መስበሪያ አድርጎ መኖር። ይሄ ደግሞ ይህን ለማድረግ ምድረ በዳም ላይ ይበቃችኋል። ችግር የለም። አጠገቤ የሆነ ቄስ ቢኖር እንትን አባ ቢኖር እንዲደግፈኝ ለምን? ብቻችሁን ቆማችሁ መስቀል ላይ ብቻውን የቆመ አምላክ ይረዳችሁ መሻገር ትችላላችሁ። እስራኤላውያን እኮ ስለ አስማትና ስለ ድግምት ከንቱነት የተነገራቸው በሙአ ምድረ በዳ ነው። በምድረ በዳ
አትፍሩት ይላቸው ነው። አትፍሩት፣ እኔ ይበልጣለሁ፣ ከረጋኞች ይበልጣለሁ፣ ካስማተኞች ይበልጣለሁ። በእናንተ ላይ እንቅልፍ አጥተው የሚመጡ ሰዎች ካሉ የራሳቸው ጉዳይ ነው። ኢየሱስ የሚለውን ስም ከጠራችሁ በአንድ ጊዜ እንደ እሳት ይቃጠላል ስራቸው። በአንድ ጊዜ ሰይጣንም አውቆ በዘዴ የሚቃጠልበትን ቦምብ ከቤት አፈጥቷችኋል። ኢየሱስ የጴንጤ ነው እያለ እንዳጠሩት እንድትፈሩት ግን ፈራው። ምክንያቱም በዛ እንደሚቃጠል ያውቃል። እሱ ከፈነዳ ሰንሰለቱ እንደሚበጣጠስ ያውቃል። ስለዚህ እንዲህ አይነት አመለካከቶች፣ እንዲህ አይነት እምነቶች ክርስቶስን በማመን ሥላሴን በማመን እግዚአብሔርን በማመን መተካት አለበት። አባት፣ እናት፣ ወንድም፣ እህት ባለበት ቤት ውስጥ ውጭ ላይ ያሉት ትናንሽ ውሻዎችን የሚፈራ ሕፃን ልጅ ምንድን ነው የሚባለው? ፈሪ ነው የሚባለው አይደል? ትናንሽ ውሻዎች በዛ ጋር ሳልፍ ይነኩኝ ይሆን ይነክሱኝ ይሆን እያለ የሚጨናነቅ አጠገብ አባት እናቱ አጠገብ ቆሙ፣ ያ ልጅ እንደውም ቁጣ ነው የሚከተለው። ምን ማለት ነው? የምን መፍራት ነው ይባላል። ምክንያቱም አጠገበው የቆመው ማን ነው? እጁን የያዘው አባት፣ እጁን ያዘች እናት እያለች የመንደር ውሻ ምቶ ይነክሰዋል። ልንከስ ብለው እኮ መጥተው ነበረ እነዚህ ውሾች። ውሾቹ ነክሰውታል የእኛን አባት፣ መስቀል ላይ ሰቅለውታል። እሱ ተነክሶ ግን እኛን አትርፎናል። እሱ ከፊት እኛ ከኋላ ሆነ። ስለዚህ እኛ አሁን የተሸነፈን ጥርሱ የወለቀን ውሻ ልንፈራ አይገባም። ሯጮች ሲሮጡ አሁን ሰሞኑ ኦሎምፒክ አለ ታያላችሁ። ምሳሌ የሆን ኃይሌ ገብረስላሴ ሲሮጥ አጠገቡ አንድ ኬንያዊ ሯጭ ጀግና ሯጭ ይሮጥ እያለ መንገድ ላይ ያሯጭ እግሩ ይሰበራል፣ ይወድቃል። ኃይሌ ግን የዞረ ነው። እግሩ የተሰበረን ያን ሯጭ ፈርቶ አይጨነቅም አይልም። ለምን? እግሩ ተሰብሯል። የእሱ ተወዳዳሪ በዊልቸር ወጥቷል አለ፣ ግን ተሰብሯል። የዲያብሎስ ስራ በኢየሱስ ክርስቶስ ፈርሷል። አይነጥላ በኢየሱስ ክርስቶስ ፈርሷል። ድግምት፣ ቡዳ፣ አስማት፣ መተት፣ አጋንንታዊ ስራ በኢየሱስ ክርስቶስ ተመቷል። ሩጡ፣ ዝም ብላችሁ አትፍሩ። የተሰበረን ሯጭ ይከተለኛል ብላችሁ አትፍሩ፣ አንፍራ። በጣም ጥርት ያለ ክርስትና ይዘን ይገባል። ጥርት ያለ በንጹህ ወንጌል ላይ የተገነባ ክርስትና። አያችሁ፣ ይኸው የምታምኑትን ተጠንቀቁ። ይህ ዓለም በጣም ፓወር ያለበት ዓለም ነው። አየር ላይ ስልጣን ያላቸው መላእክት አሉ፣ ጥልቅ ውስጥ መላእክት አሉ። ሰማይ ላይ ደግሞ ስልጣን ያለው አምላክ አለ፣ ምድር ላይም አለ። ኃይል የሞላበት ዓለም ነው ይህ ዓለም። የምታምኑትን ተጠንቀቁ። ውስብስብ ያለ የኤሌክትሪክ ሽቦ ባለበት ቤት ውስጥ ስትገቡ ተጠንቀቃችሁ እንደምትረግጡት ማለት ነው፣ እንዳይዛችሁ። አያችሁ፣ አስማት ስትፈሩ አስማት ይዛችኋል። መተት ስትፈሩ መተት ታገኛላችሁ። እንቅልፍ ማጣት በባዶ ሜዳ። ኮሌጅ እያለን ተማሪዎች ተንኮለኛ ተማሪዎች ነበሩ እዚህ እንትን ውስጥ ዶርም ውስጥ ማለት ነው። እና አንድ ድግምት አስማት ምናምን ከሚነገርበት አካባቢ የመጣ ተማሪ አለ። እና በጣም ጠንቃቃ ነው። ሲተኛ አልጋውን አራግፎ በየቀኑ አልጋውን ያራግ ተቀምጦብኝ እንደሆነ ብሎ ማለት ነው ብድረብሱን ያራግፋል። ብድረብሱን ጋርዶ በጣም ተጠንቅቆ ምንም ነገር ጠብ እንዲል አይፈልግም። ለምን? መተት ይመስለዋል። እንግዲህ ቴዎሎጂ ተማሪዎች ሆነን ማለት ነው። እነዚህ የከተማ ልጆች ይህን በደንብ ሳያውቁ የገጠር ልጅ ነው ልጁ፣ ጻፉ። ወረቀት አመጡና በዚህ በቀይና በሰማያዊ እንትን ምንም የማይገባ ቋንቋ ግዕዝ ምናምን ጨማምረው በጣም ብዙ ጽፈው ጠምጥመው ልብሱን ባሰጣበት አስቀምጡበት፣ ያንን አስረው። ይሄ ልጅ እየፈራ ነው። በኋላ
ልብሱን ሊያስገባ ሲል ያንን ነው ሲክተረተረው በቀይና በእንትን ተጻፈ በቃ ልጁ አበደ ቤቱን ትልልቅ በትልልቅ ባልዲ ጸበል ራሱ ለማድረግ ልጁ ትንሽ ብልቃት አልበቃው ትልልቅ ባልዲ አምጥቶ ውሃውን ባርኮ ጸበል አድርጎ ቤቱ ተጥለቀለቀ በቃ በጸበል ከመደንገጡ የተነሳ ጸበሉን እንደ ጎርፍ ነው የረጨው ይሄ ቤቱ ጎርፍ ሆነ በቃ ቧንቧ ተከፍቶ አድሮን ይመስላችኋል ቤቱ ይረጋጋል ቻለ በኋላኛ ተቆጥተ ልጆቹ ይህን ያደረጉት ለቀልድ እንደሆነ ነገር ሊሰማ አልቻለ ስቃይ ተሰቃይ ለምን ብሎ ነው የሚሰቃየው? እነዚህ ለምን ይቀልላሉ? ስለምን ይሰቃያሉ? እምነት ስለሆነ ነው ልብ ውስጥ አያችሁ? እነዚህ ልጆች ደግሞ ልብ ውስጥ ይሄ እምነት አይደለም፣ ሙድ ነው፣ ቀልድ ነው፣ ሙድ መያዣ ነው። እና እኛ ሙድ የምንይዝበትን እና የምንቀልድበትን ነገር እምነት አድርገን ነው ለምን እንሰቃያለን? በኤፌሶን መልእክት ምዕራፍ 6 11 ላይ የዳቢሎስን ሽንገላ ተቃወሙ ዘንድ እንዲቻላቸው የእግዚአብሔርን ጦር ቃለበሱ። ወንጌል ነው። ወንጌል ተማሩ። የዳናችሁበትን ወንጌል፣ ነፃነት ያገኛችሁበትን ቀንበር እንደተሰበረላችሁ የነገራችሁን ወንጌል ተማሩት ማለት ነው። የእግዚአብሔርን ጦር ቃለበሱ። የዳቢሎስን ሽንገላ፣ ሽንገላ ነው ይሄ። እንዲያርግ ያስራለሁ፣ መትታለሁ፣ ምን አረጋለሁ የሚላችሁ ሽንገላ ነው። እንደገና ዮሐንስ ደግሞ በአንደኛ መልእክቱ ምዕራፍ 3 9 ላይ ስለዚህ የዳቢሎስን ስራ እንዳፈርስ እግዚአብሔር ተገለጠ ተመስገን። እነዚህ ነገሮች ፈርሰዋል ፈርሰዋል። የሚያምኑባቸው ሰዎች ላይ ብቻ ነው ስልጣን ያላቸው። ስለዚህ እግዚአብሔር ነፃ መውጣትን ለተያያዙ ሰዎች ሁሉ ይስጥ። በዚህ አመለካከት ነፃ ወጥቻለሁ በሉ። ለራሳችሁ አርነታችሁን አውጁ። እግዚአብሔር ፈውሶኛል በሉ። ከዚህ ስራት በሌላ መርገም በህይወት ላይ አስማት አይሰራም በሉ። ይሄ ነው ቤተሰቦች። መቼም ብዙ እንደተማንበት ተስፋ አለኝ። የሰማነውን በልባችን ያሳድርብን። እግዚአብሔር ቸርነት የእናታችን የእመቤታችን በረከት የመላእክት ጥበቃ አብሮን ይሁን። ቄስ አሸናፊ ገብረ ማርያም ነኝ። ይህ ቻናል ቤተሰብ በመሆን ሰብስክራይብ በማድረግ እንዲሁም ደግሞ ትምህርቶችን በማካፈል ትጉ። ክፉ አይንካችሁ።